ቆንጆ መስቀል ጌታ ኢየሱስ የሚል ገዝቼ ያደርግልሻለሁ። ይሄ ግን አይሆንም። ሰሞኑን ብዙ ነው የሚበጠሰው። ባራ የራሷ በጠሰችው። መቻስቆጥ ስቂት ነው ማረጋት እስከ ለምን ተስቃያት? መደብሬ ናት። 3 ጊዜ ጩና ውጣ። አንድ መጨረሻ ቀራ ምን ታረጋለህ? አሰቃያታለሁ። ለብረም ታሰቃያት ታረጋታለሁ። ከልጅነቷ ጀምራ አሰቃያት። አይበቃም? አይበቃኝም። ለምን ገና መቻስቆጥ ስቂት ነው ማረጋት እስከ ለምን ታሰቃያት? ደስ ትለኛለች። ታዲያ ደስ ስለምትል ነው የምታሰቃያት? ምን አረካት? እስካሁን ብዙ ህይወት ላይ ከትቻታለሁ። ከሃይማኖት አወጥቻታለሁ። ከቤተሰቦቿ አርቂያታለሁ። ከሰው አጣላታለሁ። ምን ልታረጋት ነው? ቀጥለ በኋላ ላይ በቃ ስልችት ስለኝ በቃ ትደፋታለህ። መደብሬ ናት። ልለቃት ፈልግና ደግሞ ታሳዝነኛለች። አንተ በእውነት በጣም ምገርም ነህ። ትሄዳለች እንዴ? ታዲያ ጥላ ልትሄድ አይደል? እንደዛ ለምን እንደመጣች እኮ እንደዚህ አይደለም የሚያሰብኩት። እሷ ከስራ እንደገባች እንድትታመም ነው ፈልገው። በቃ ታማ እንድተኛ ነው የፈለገው ከስራ። እሷ ደግሞ ያው እዚህ መጣች። ራሷን አሟት ማለት ነው። እንድተኛ ከስራ ልክ እንደገባች እንድተኛ ነበር ያሰብኩት እኔ። ግን ጓደኛዋ አስገድዳ መጣቻት። ልትሄድ አልፈለገችም። ሃይማኖቷም አይደለም። ማን ነው የምታየው? ሳርሽ ጓደኛዋ ነው። እሷ ቁጭ ብላ እሳት ነች አይደል? ትታያለች። እሳት ይታያል። ትወዳታለች። ያስቀመጥከውን በሽታ ጨጓራዋ ላይ ራሷ ላይ የቀጠርከውን የሞት ቀጠሮ ያንከራተትካትን ብቸኛ ያረካትን ከሰው ምታጣላትን እንቅልፍ ምታስተኛትን ሁሉን ነገር ጠቅልለን አሁን እኔ የምለውን በል። ነፍሷን፣ ህይወቷን፣ አይምሮዋን፣ ጤናዋን በሙሉ ለቅቄ በል። አታስደንግጠኛ። ለቅቄ እሄዳለሁ። ግን የት ነው? ወደምትፈልግበት ሂድ፣ ብቻ ይሄን ልቀቅ። አገኛታለሁ። ኢየሱስ የሚባል አምላክ ይቆጣጠራታል። ስለዚህ ከተመለስክም የለችም፣ ተይዛለች። ከዛ ጤነኛ ትሆናለች። ከዛ ትሰራለች። ከዛ በኋላ ታገለግላለች። ከዛ ደግሞ የኢየሱስ ትሆናለች። ትቀልዳለህ። እንደኛ ነው የምትሆነው። ደስተኛ ትሆናለች። ሂዳው አልመለስም በል። አሁን 3 ጊዜ በታላቅ ድምፅ ጩና ውጣ። ገዝቷ አንድ የመጨረሻ አይዞሽ በቃ። ማነው ስምሽ? የቱ ጋር ነበርሽ? እንዴት እዚህ ጋር መጣሽ? ምን ተፈጥሮ ነበር? እየጸለይሽ ነበር እዛ ጋር? እንደ ራስ ምታት እንደ ጨጓራ ሆኖ ያምሻል? ከስራ ስገባ ልተኛ ነበር ያሰብኩት። ግን ጓደኛዬ ነይ ዝም ብለን እንደው መደበሪያ ይሆንሻል ምናምን አለችኝ። ግን ቤተክርስቲያን ሄዳለሁ ነው ያልኳት። ከዛ ግን ገብቼ ብተኛ ይሻለኛል፣ ቤተክርስቲያን ሲሄድ ደግሞ ይሻለኛል። አይ እዛ ከምትወጪ እኔ ልውሰድሽ ነይ እኔ ጋር አለችኝ። ከእሷ ጋር መጣሁ። ጸሎት እያደረኩ እንደነበረ አውቃለሁ። ከዛ ምን እንደተፈጠረ አታውቂም? አይዞሽ፣ ጌታ ኢየሱስ ክርስቶስ በጣም ስለሚወድሽ ይሄ ሊያንከራትትሽ ከነበረው ጨለማ፣ ያሳምምሽ ከነበረው ራስ ምታት፣ ጨጓራ፣ በህይወትሽ ላይ ተስፋ እንድትቆርጪ ስራ እየሰራሽ እንድትተኚ ሲያደርግ የነበረውን ያንን የጨለማ የሰይጣን ከህይወትሽ ላይ የሚወድሽ አባትሽ እግዚአብሔር ነው ነፃ ያወጣሽ። ምንድነው ሃይማኖትሽ? ኦርቶዶክስ ነሽ። ጌታ ኢየሱስ ክርስቶስ በጣም ነው የሚወድሽ። ይሄንን ጌታ እንድትቀበይ እኔ ልጋብዝሽ እፈልጋለሁ። ነፃ ያወጣሽ ደስ ይልሻል? ክር አድርገሻል እንዴ? እስቲ ደግሞ ያምራል። መስቀሉ የጌታችን የኢየሱስ ነው። የተጻፈው ደግሞ ቅዱስ ሚካኤል ነው። ቅዱስ ሚካኤል ነው መስቀሉ ላይ የተሰቀለው አይደለም? ሚካኤልን ትወጂዋለሽ? ቆንጆ መስቀል ጌታ ኢየሱስ የሚል ገዝቼ አደርግልሻለሁ። ይሄ አይሆንም። እሺ፣ ይሄ ትክክለኛ አይደለም። ስለዚህ እንበጥሰዋለን ማለት ነው። አምጡልኝ። ባራ የራሷ በጠሰችው።